ሰላም ጤና ይስጥልኝ የምንጊዜ ሚዲያ ቤተሰቦች፣ ዛሬ የተሰማ ሰበር ዜና አለ። Some breaking news as we have just learned. Secret Service Director Kimberly Cheadle has now resigned. This is after many lawmakers from both the Republican and the Democratic parties called on her to resign after they said that the Secret Service failed to protect former President Trump at his July 13th rally in Butler, Pennsylvania. እንዳደመጣችሁት የአሜሪካ የሚስጥራዊ ደህንነት ሲክሬት ሰርቪስ ኃላፊ ክምበርሊ ቻትል ስልጣናቸውን ለቀዋል። ሰሞኑን በተለይም ትላንት በነበረው ኮንግሬሽናል ሂሪንግ በኮንግረስ ተገኝቶ ለተለያዩ ኮሚቴዎች የሚሰጥ ምስክርነት ወቅት የዲሞክራትና ሪፐብሊካን የተወካዮች ምክር ቤት አባላት ኃላፊዋ ስልጣናቸውን በፈቃዳቸው እንዲለቁ ጥሪ ሲያቀርቡ ነበር። አባላቱ ኃላፊዋ ከስልጣን እንዲለቁ የጠየቁት የሪፐብሊካኑ ፕሬዝዳንታዊ እጩ እና የቀድሞ ፕሬዝዳንት ዶናልድ ትራምፕ ላይ የግድያ ሙከራ እንዲፈጸም ምክንያት ለሆነው የጸጥታ ክፍተት ተጠያቂ በማድረግ ነው። ረጅም ሰዓታትን በፈጀው የኮንግረስ ውሎ ዳይሬክተሯ በኃይለ ቃላት የታጀቡ የስልጣን ይልቀቁ ውርጅብኞችን ሲያስተናግዱ ውለዋል። ለማሳያ የሪፐብሊካኗ ማርጆሪ ቴይለር ግሪን ቁጣ አዘል ጥያቄዎችና የዳይሬክተሯን ምላሽ ልጋብዛችሁ። 2 minutes before the shooting, while President Trump has been allowed to take the stage, people see Crooks laying on his stomach in a sniper position on the roof, and they're yelling he has a gun, and they are trying to alert law enforcement and Secret Service. Why was Crooks not shot by a snooper, by the snipers? Why was he allowed to be there? As soon as the individual was identified as a threat, No. What do you consider to be a threat? A man with a gun laying in a sniper position, a man that had a backpack, a man that had a bicycle, a man that had a rangefinder. At what point is he determined a threat? An individual with a backpack is not a threat. An individual with a rangefinder is not a threat. What about a man laying on a building that has direct line of sight of President Trump with a gun that people are screaming and pointing out? Is that a threat, Ms. Cheadle? Once that individual was identified, they were neutralized. No, they were neutralized. Crooks was neutralized after he shot President Trump in the face, Ms. Cheadle. Is he only a threat once he fires the weapon? As soon as the counter sniper identified that individual, they were able to neutralize them. How were people in the crowd? Okay, then let's just take it this way. People under your command did not consider him to be a threat, yet people in the crowd knew he had a gun and considered him to be a threat. That means that you are a complete failure as the director of the Secret Service, that people under your command don't perceive a man laying on a roof with direct line to the president with a gun. They don't perceive that to be a threat, yet the people in the crowd do. How is that possible? That's the last question, but please answer the question, Ms. Director. I'm not certain at this time how the information from the people in the crowd was relayed to any law enforcement personnel. No, you knew, that everyone knew. The people there knew that there was a danger. They knew there was a threat to President Trump, and it was allowed to happen. Was there a stand down order, Ms. Cheadle? No. Was there a conspiracy to kill President Trump? Absolutely not. Then how did this happen? And why are you still sitting here not turning in your letter of resignation? Last question, but please answer, and then I'll recognize Ms. Presley. Please answer the question. Director. That is what we are investigating to determine. We're waiting for your letter. We are waiting for your letter of resignation, and you really need to consider doing that before you leave today. Chair. ይህንን ከመሰለው ከትላንቱ አስጨናቂ ውሎ በኋላ ዛሬ መልቀቃቸው የተነገረው ኃላፊ ይመሩት የነበረው ሲክሬት ሰርቪስ ለመሆኑ እንደምን ያለ ነው? ባለውብ ብዕሩና የህግ ባለሙያው አሳ ፋይሉ ሰሞኑን የአሜሪካ ሲክሬት ሰርቪስ አነሳስና አወዳደቅ በሚል ርዕስ ያስነበበን ጽሑፍ ለዛሬው አውደ ብዕር ፕሮግራማችን መርጬላችኋለሁ። ርዕዮት አለሙ ነኝ፣ እንድትከታተሉ እጋብዛለሁ። የአሜሪካ ሲክሬት ሰርቪስ አነሳስና አወዳደቅ።
ይህ መጽሐፍ ለሶስት ጊዜያት እጅግ ታዋቂውን የፑልቲዘር ሽልማት በተቀዳጀችው የዋሽንግተን ፖስቷ መርማሪ ጋዜጠኛ በካሮል ሊዮኒንግ የተጻፈ እጅግ አስደናቂ የምርመራ ውጤት ነው። ከታተመ ሶስት ዓመት ወይም በ2021 የሆነው ይህ መጽሐፍ ማጣቀሻዎቹን ሳይጨምር ወደ 532 ገጾች አሉት። ይቺ ጆርናሊስት በተለይ ኤድዋርድ ስኖደን በይፋ እስኪያጋልጠው ድረስ በህቡ አሜሪካውያንንና መላውን ዓለም በስለላ ስር በመክተት በቢሊየን የሚቆጠሩ መረጃዎችን ይሰበስብ የነበረውን ኤንኤስኤ ናሽናል ሴኩሪቲ ኤጀንሲ ለህዝብ ያጋለጠች እና በዚያም በርከት ያሉ የእውቅና ሽልማቶችን የተጎናጸፈች እጅግ ደፋር ማራኪ አጻጻፍን የተላበሰች እና ሲበዛ አዋቂ ኤክስፐርት ጸሐፊ ነች ካሮል ሊዮኒንግ። በዚህ መጽሐፏ የአሜሪካን ፕሬዚዳንቶች ህይወት ከአጥቂዎች አደጋ ሲጠብቅ የኖረውን የጸጥታ ተቋም ወይም ሲክሬት ሰርቪስን ከተጸነሰበት ከአብርሃም ሊንከን ዘመን አንስታ እስከ ትራምፕ ስልጣነ ዘመን እና እስካሁንም ወደፊትም የሰራቸውን ስኬቶች፣ ያሉበትን ጉድለቶች፣ ጫናዎች፣ የአቅም ውስንነቶች፣ ሸፍጦች በሚገርም የተባልሳን ዝርዝር መረጃዎቿን ታሽጎደጉድልናለች። በዚህ መጽሐፍ ሲክሬት ሰርቪስ ሀ ብሎ የተቋቋመው በአሜሪካ የእርስ በርስ ጦርነት ወቅት ወይም በአብርሃም ሊንከን ዘመን በ1862 ላይ የጦርነቱ ግርግር ያመቻቸው ጥቂት ጭራቸውን ማያዝ ስማርት ሌቦች የአሜሪካንን ፎርጅ ዶላሮች በተራቀቀ ዘዴ እያተሙ በማሰራጨት ሚሊዮኖችን ማፈስ በጀመሩበት ወቅት እንደሆነ ታሪክ እየተጠቀሰ ተብራርቷል። አሜሪካኖች ሁሉም ነገር ወደ ጦር ግንባር ብለው በጦርነት ይጨፋጨፋሉ። ፎርጅ ዳታሚዎቹ ደግሞ አጋጣሚውን ተጠቅመው በመላ ሀገሪቱ በየቀኑ እስከ 100,000 ዶላር በአሁኑ ተመን በየቀኑ 1.5 ሚሊዮን ዶላር ማለት ነው እንደ አሸን እያተሙ ያለፉበትን ሀብት ያፍሳሉ። እነዚህ ፎርጀሮች የራሳቸው አዘዋዋሪዎች ወይም በታኝ ጋንግስተሮች አላቸው። የታጠቁ ጠባቂዎች ከፖሊስ እየተዋጉ ይከልሏቸዋል። የጥቅም ተካፋይ ሀብታሞች ከጎናቸው አሰልፈዋል። በጦርነቱ አጋማሽ ላይ በ1863 እንደ አውሮፓ አቆጣጠር ከአሜሪካ አጠቃላይ ገንዘብ ግማሹ ፎርጅድ ሆነ። ስለሆነም አብርሃም ሊንከን ከፖሊስና ከመደበኛ ሰራዊቱ ተለይቶ የፋይናንስና ማጭበርበርን ብቻ የሚከታተልና እያደነ የሚይዝ ልዩ የጸጥታ ግብረ ኃይል አቋቋሙ። የግብረ ኃይሉን ተጠሪነት ደግሞ ለገንዘብ ሚኒስቴር ትሬዥሪ ሴክረተሪ እንዲሆን አድርገው አደራጁት። በጣም የሚገርመው ነገር ልክ አብርሃም ሊንከን በቲያትር ቤት ውስጥ እያሉ በተገደሉባት ዕለት ጠዋት ላይ ይሄ ሴክሬት ሰርቪስ ከገንዘብ ማጭበርበር ክትትል በተጨማሪ የፕሬዝዳንቱንና ከፍተኛ ባለስልጣናቱን ደህንነት የማስጠበቅ ስራም ደርቦ እንዲሰራ ስልጣን የሚሰጠውን ደንብ ወይም ድንጋጌ ፈርመው ከትሬዥሪ ሴክሬተራቸው ጋር መክረው የዚያን ዕለት ቲያትር ቤት ሄደው በአንድ ደቡቦችን በሚደግፍ ተዋናይ በሽጉጥ ጥይት አናታቸውን ተመተው ሞቱ። እና ትላለች ካሮል ሊዮኒንግ፣ ይህ የሲክሬት ሰርቪስ የደህንነት ተቋም የተቋቋመ ዕለት የፕሬዝዳንቱን የደም ግብር በልቶ ነፍስ የዘራ ተቋም ነው። በዚያ ወቅት የነበሩት የጸጥታ ሰራተኞች 10 አይሞሉም ነበር። እንዲህ እያለ እየዳኸ ስራውን ቀጥሎ ከሊንከን በመቀጠል ስልጣን ላይ የወጡ ሌሎች ተጨማሪ ሁለት ፕሬዝደንቶችንም ከገዳዮች እጅ ማስጣል አልሆነለትም። ፕሬዝዳንት ጋርፊልድ በሲክሬት ሰርቪስ ሰዎች ፊት ሲገደሉ፣ ቆይቶ ደግሞ ፕሬዝዳንት ማክሊንሌይ በ1901 ላይ በአንድ የዲትሮይት አናርኪስት ጥይት ሲገደሉ ሁለቱንም ከሞት ማስጣል አልቻለም። 24 ሰዓት የፕሬዝደንቶቹን ህይወት ነቅቶ የመጠበቅ ኃላፊነት የተሰጠው ይህ የአሜሪካ ሲክሬት ሰርቪስ ከዚያም አልፎ በ1912 ላይ ፕሬዚዳንት ቴዲ ሩዝቬልት በአንድ የሙት መንፈስ ግደለው ብሎ በህልም የተናገረኝ በሚል የወጣለት የአሜሪካ ቱጃር እጅ በሁለት ጥይት ሲመቱም ከጥቃት ሊከላከላቸው አልቻለም። በዚህ ጊዜ ግን አሜሪካኖች የመሪዎቻቸው ደህንነት እጅግ አሳሰባቸው። ስለሆነም የሰው ኃይል ቁጥሩን፣ ስልጠናውንና ባጀቱን ከፍ አድርገው በአዲስ መልክ ኃይለኛና ብቃት ያለው የፕሬዚዳንታቸው ህይወት ዋስትና መድን የሆነ ሲክሬት ሰርቪስ ለመፍጠር ጥረት አደረጉ። ቁጥራቸውንም ወደ 36 ከፍ አደረጉት። ስለዚህ ፕሬዚደንቱ በየዕለቱ በፈረቃ በአንዴ 66 እየሆኑ የሚሰሩ የሲክሬት ሰርቪስ የደህንነት እቅድ አውጪዎች፣ ዲቴይለሮች፣ ኦፊሰሮች እና ኤጀንቶች 24 ሰዓት እንዲጠበቅ አደረጉ። ምክትል ፕሬዚደንቱም ደግሞ አደጋ እንደተደቀነበት አውቀው ለፕሬዚደንቱ ብቻ ሳይሆን ለእርሱም ጥበቃ እንዲደረግለት ሁለት ሰው ተመደበለት። ቀስ በቀስ ደግሞ ለፕሬዚደንቶቹ የቤተሰብ አባላትም ጥበቃ መስጠት ጀመሩ። ቀስ በቀስ ደግሞ አድማሳቸውን በማስፋት ለየክፍለ ሀገሩ ገቨርነሮች ወይም ሀገረ ገዢዎች ጭምር የጥበቃ አገልግሎት ጀመሩ።
እንዲህ ያለ የሲክሬት ሰርቪሱ የደህንነት ተቋም በፕሬዝዳንት ጆን ኤፍ ኬኔዲ የስልጣን ዘመን ላይ ሲደርስ በመላው አሜሪካ ያሉት ልዩ የሲክሬት ሰርቪስ ጓዶች አባላት ወይም ዲቴይለርስ ቁጥር በጠቅላላ ተደምረው 64 ብቻ ነበሩ። ይሄ ማለት ግን በየከተማው መደበኛ ፖሊስ የሚደረግላቸውን ተጨማሪ ድጋፍ ሳይጨምር ነው። ኬኔዲ ብዙ ጠላትና ዛቻ ያስተናገዱ መሪ ሆኑ። ደግሞ በዚህ ግባ ውጣ የሚባለውን ምክር የማይቀበሉ፣ መቀመጥ የማይወዱ፣ ከህዝቡ ጋር በየቦታው መገናኘት፣ መጨባበጥ፣ በየፕሮግራሙ መገኘት፣ ንግግር ማሰማት የማይሰለቻቸው ፍጥረት ነበሩ። ያ ደግሞ የሲክሬት ሰርቪሱን ስራ እጥፍ ድርብ አደረገበት። ለአደጋ ተጋለጭነታቸው ከሲክሬት ሰርቪሱ ውስን አቅም በላይ ሆኖ ነበር። እንዲያም ሆኖ ለምሳሌ የእጽዋትና እንስሳትን ብክለት አላስቆሙም ብላ መንገድ ጠብቃ ኬኔዲ ላይ ተኩሳ ልትገድላቸው ሽጉጥ ከመዘዘች አንዲት መነኩሴ እጅ አስጥለውታል። ሌላ ጊዜ ደግሞ ጥቁሮችን ከኛ ከነጮች እኩል አንድ ምግብ ቤት ግቡ፣ በአንድ ትምህርት ቤት ልጆቻችሁን አስተምሩ እንዴት ይለናል በሚል ንዴት ተነሳስተው በኩምቢ መኪናቸው 25 ስር ደማሚት ፈንጂ ጭነው ኬኔዲን ባገኙበት ቦታ ዶግ አመድ ሊያደርጉት ሲከታተሉ ከነበሩ የ73 ዓመት ጡረተኛ ወታደር እጅም ከመጥፋት ታድገውታል። በመጨረሻ ግን አቅማቸው አልፈቀደም። የሲአይኤ እና የፓርቲው ረጅም የሴራ እጆችም አሉበት በሚል እስከዛሬ ብዙዎችን ያከራክራል። በመጨረሻ ፕሬዚደንት ኬኔዲ በዳላስ ከፎቅ ላይ ባነጣጠረ የቀድሞ ወታደር የነበረ ሰው በተተኮሰባቸው ጥይት በመኪናቸው ውስጥ እንዳሉ በሚስታቸው ፊት ተገደሉ። ከፊትና ኋላ ሆነው ያጀቡትም መኪናዋን ያሽከረክሩ የነበሩትም እነዚሁ ከጅብ የማያስጥሉ የሲክሬት ሰርቪስ ሰዎች ነበሩ ትለናለች በጣም በዝርዝር እየተረከች ይህች ጋዜጠኛ ካሮል ሊዮኒንግ። እንዲያም ሆኖ የፕሬዚዳንቱ ካት ወይም ካውንተር አሳልት ቲም ወይም የጸረ ጥቃት ቡድን ባደረገው ፈጣን ምላሽ ገዳዩን ይዞ በፍጥነት ተረሽኗል። እውነተኛ ገዳዩ እሱ አይደለም የሚሉም አሉ። ኬኔዲ ሲገደል ግን የሲክሬት ሰርቪሱ ስም ገደል ውስጥ ገብቶ ተቀበረ። ስሙ አደፈ፣ ዝናው ጨቀየ፣ ግን ታሪክም ተቀየረ። አሜሪካኖች በኬኔዲ መሞት ጨሱ። ህዝቡ በአጠቃላይ በመንግስት ላይ በተቃውሞ ተነሳ። የሰውን ሁሉ ቀልብ የሳበ አንድ ወጣት መሪ ቢመጣ እሱም ተገደለ። አሜሪካኖች በመብከከንና በንዴት ተንቀጠቀጡ እና በውጤቱ ስሙ አፈር ድሜ የጋጠው ሲክሬት ሰርቪስ ቀን ወጣለት። ኬኔዲ በተገደለባት ዕለት ለፕሬዝደንቱ ጥበቃ የተሰማሩት 34 የሲክሬት ሰርቪስ አባላት ብቻ ነበሩ። እነዚህ አባላት ብቻቸውን ተሰልፎ የወጣን 200,000 ሰው መመለስ አይችሉም። መሳሪያውም፣ ቁሳቁሱም፣ ቴክኖሎጂውም፣ ብቃቱም፣ የገንዘብ አቅሙም የላቸውም። ኬኔዲ ሲገደሉ የሲክሬት ሰርቪሱ ዓመታዊ ባጀት 2.3 ሚሊዮን ዶላር ብቻ ነበር። በአጠቃላይ አሜሪካ የነበሩ በሲክሬት ሰርቪሱ የደሞዝ ሮስተር ላይ ያሉ ሰዎች ቁጥራቸው ከ700 ያነሰ ነበር። ከዚያ ኬኔዲ ተገደሉ። ጭራሽ ወንድማቸው ሮበርት ኬኔዲ ተደገሙ። አሜሪካኖች ከዓለም በሁሉ ነገሩ ግዙፉንና ብቃት ያለውን ሲክሬት ሰርቪስ ሊገነዝቡ በገንዘብ፣ በሰው ኃይል፣ በስልጣንና ስራዎቹ አይነት በሁሉ ነገሩ እንደ አዲስ አደራጅተው አግዝፈው አዋቀሩት። ሲክሬት ሰርቪስ የአየር በረራ እንቅስቃሴዎችን ካልተቆጣጠረ፣ የፕሬዝደንቱን ህይወት ካልታሰበ ጥቃት መከላከል እንደማይችል አመኑ። የአቪዬሽን ክፍል ተቋቋመለት። ሲክሬት ሰርቪሱ አሜሪካን ለመጎብኘት የሚመጡ መሪዎችንና ባለስልጣናትና ቤተሰቦቻቸውንም በሰላም ገብተው እስኪወጡ የመጠበቅ ስራ ተደረበለት። ለዚያም ክፍል ተቋቋመለት። ደግሞ አንድ የጠላት ሀገር ዋይት ሀውስን በሚሳይል ወይ በኒኩለር ወይ በኬሚካል ወይ በቫይረስ ቢያጠቃውስ የሰይጣን ጆሮ ይደፈን። ለእነዚህም እያንዳንዳቸው ልዩ ጉዳዮች፣ ልዩ ክፍሎች ተቋቋሙለት። አሸባሪዎችና ሰርጎ ገቦች መጥተው ጥቃት ቢያደርሱስ? ለእነሱም ልዩ ክፍሎች ተቋቋሙ። በውጭ ሀገር ያሉ ኤምባሲዎችና ስታፎችስ? እነሱንስ ማን ከጥቃት ይጠብቃቸው? ለእነሱም ልዩ ክፍል ተቋቋመለት። እንዴ! በአውሮፕላን የሚጓጓዙ በየአውሮፕላን ጣቢያዎች የሚተራመሱ መንገደኞቻችንስ? ለእነሱም በሲክሬት ሰርቪስ ውስጥ ራሱን የቻለ ልዩ ክፍል ተቋቋመላቸው። ተከታታይ ፈንጂስ በመንገድ ላይ ቢጠመድ? የኤሌክትሪክ ማመንጫዎችን፣ ግድቦችን፣ የመንግስት ግዙፍ ህንፃዎችን፣ የኒውክለር ኃይል የሚያመነጩ ፕላንቶችንስ? ለእነሱም በሲክሬት ሰርቪስ ውስጥ ራሳቸውን የቻሉ ክፍሎች ተቋቋሙለት። ሲጀምሩ የተነሱለት የፋይናንስ ደህንነትን ማስጠበቅ ራሱ ከፎርጅድ ብር ማጭበርበር የትና የት አልፎ የሳይበር ጥቃትና የኤሌክትሮኒክስ ማጭበርበሮች ላይ ደርሷል። ለእነሱም ደግሞ ራሳቸውን የቻሉ ክፍሎች። እንዲህ እያለ የሲክሬት ሰርቪስ ስራዎችና ኃላፊነቶች ከጊዜ ወደ ጊዜ ተለጠጡ። ማለቂያ አልገኝላቸው አለ።
ዛሬ ላይ ይህ መጽሐፍ ሲታተም ሌሎችን ሳይጨምር የአሜሪካ ሲክሬት ሰርቪስ የራሱ የሰለጠኑ የቴክኒክ የምርመራና የመስክ አባላቱ ቁጥር ከ7000 በላይ አሻቅቧል። መደበኛ ይፋዊ ዓመታዊ ባጀቱ ብቻውን 2.2 ቢሊዮን ዶላር ነው። እጅግ ግዙፍ ኃላፊነቶችን የተሸከመ እጅግ ግዙፍ ተቋም። አሁን ደግሞ ምን አስቸገረው? በብዙ ጥፍ አድጎ ተለጥጦ የሹሙ ብዛት፣ የስራው ብዛት፣ የቢሮክራሲው ብዛት ወዘተ። ደግሞ በፕሬዚደንሻል ጥበቃ ስራው ላይ እጅግ ከፍ ያለ አሉታዊ ተጽዕኖ አመጣበት። አበሻ ችግር ነው የሚለው ለካ ወዶ አይደለም ያስብላል። ቁጥሩና አቅሙ ባጀቱና ኃላፊነቱ ሲያንስም መከራ፣ ሲበዛም መከራ። ድሮ በቅጥነቱ አሁን ደግሞ በሁሉ ነገር ላይ የሚገባ ሆኖ በመንቦራቀቁ የተነሳ አሁንም ስራውን በትክክል ለማከናወን በብዙ አቅጣጫ ቦትልኔክስ የጠለቀለት ማዕስ ተረከዞች አንገቱ ላይ የቆሙበት እያለ እንደሌለ ለመሆን የተገደደ ተቋም ሆኗል በማለት ብዙውን የሲክሬት ሰርቪስ የውስጥ ገመናዎች እየዘረገፈች ታስነብበናለች። በስልጣን በየወጣው መሪ ሁሉ ያሻውን በሙያና በችሎታ በልምድና በብቃቱ ሳይሆን ቀልቡ የወደደውን በትውውቅ በልምምጥ በምልጃ ስልጣን የሚሰጥበትና የሚነሳበት የመጣው መሪ ሁሉ እንደ ግሉ ንብረት በአሻው መንገድ የሚጠመዘዝና ፍዳውን የሚያበላው ምርጥና ለህይወታቸው የማይሳሱ ብዙ ቆራጥ ጀግኖችን ታቅፎ ግን ስራውን በአግባቡ እንዳይሰራ ከእግር እስከ ራሱ የተተበተበ ከአናቱ የሞሰነ እጅ እግሩ የተሳሰረ እና አሁንም ሆነ ወደፊት በዚህ አያያዝ የማለለትን የፕሬዚደንቱን ህይወት ከጥቃቶች የመጠበቅ አቅሙ የሌለው የይስሙላ የድራማና የአደባባይ ትዕይንት ተቋም ሆኗል በማለት አጥብቃ ትተቸዋለች። በነገራችን ላይ ይህ መጽሐፍ ሲጻፍ ሲክሬት ሰርቪሶች ከነበሩበት ከትሬዥሪ መዋቅር እንዲወጡ ተደርገው በአዲስ መዋቅር በሆምላንድ ሴኩሪቲ ዲፓርትመንት ስር እንዲሰሩ ተደርገዋል። ከሴፕቴምበር 11 ጥቃት በኋላ ማለትም በትንሹ ቡሽ ጊዜ ግን ችግራቸው ከመሻሻል ይልቅ ተባባሰ ባይ ነች። ይቺ መርማሪ ጋዜጠኛ ይህን መጽሐፍ ለማዘጋጀት 180 የቀድሞና አሁንም በስራ ላይ ያሉ የሲክሬት ሰርቪስ አባላትን በሚስጥር ስምና ማንነታቸውን ደብቃላቸው ሚስጥራቸውን ዘርግፈውላት በማስረጃ ነው የምትናገረው። ከ10,000 ሰነዶች በላይ አገላብጫለሁ ትላለች፣ ለህዝብ ይፋ ያልሆኑ ሰነዶች ጭምር። ጉድ ነው። በመጨረሻ በአሜሪካ የደህንነት ተቋማትና በተለይም በሚሰሯቸው ለህዝብ ይፋ ባልወጡ ሸፍጦችና እንከኖቻቸው ላይ ከዘጋቢነት አልፋ ራሷን ወደ ውስጥ አዋቂነት ምሁርነት ያሸጋገረችው ይቺ ልባም ጋዜጠኛ ካሮል ሊዮኒንግ እኔ ይህን ሁሉ ደክሜ የምጽፈውም እነዚህ ለሀገራቸው ነፍሳቸውን ለመስጠት ያልሳሱ የሲክሬት ሰርቪሱ አባላት ሚስጥራቸውን የሚነግሩኝም ሁላችንም ይህ ተቋም ከችግሮቹ ተላቆ በትክክል ስራውን እንዲሰራ ለማድረግ ካለን ምኞትና ካደረብን ቁጭት የተነሳ ነው እንጂ የሀገራችንን ሚስጥር የመዝራት ሱስ ኖሮብን አይደለም ትላለች ደጋግማ በአጽንኦት። ጊዜና ቦታው ከዚህ በላይ ለመቀጠል አልፈቅድ ብሎኝ እንጂ እኔም በበኩሌ የዚችን መሳጭና ውብ አዋቂ ብዕረኛ ስለ እያንዳንዱ ፕሬዝዳንት እና ከሲክሬት ሰርቪሱ ጋር ስለነበረው አካሄድ፣ የግድያ ሙከራዎች፣ የሲክሬት ሰርቪስ ሰዎች በየዕለቱ ስለሚታዘቧቸው የዋይት ሀውስ ውስጥ ቅሌቶች እና ብዙ ጠቃሚ ሀሳቦች ብዙ እጅግ ብዙ ጽፋለች። ይህን መጽሐፍ እያነሳው እየጣልኩ በመሀል ሌላ ቀልቤን የሚስብ መጽሐፍ እየመጣብኝ አንብቤ ለመጨረስ ወደ 8 ወር ገደማ የፈጀብኝ ይመስለኛል። ጊዜ ቢኖር አንዴ ከተነሳ የማይከደን መጽሐፍ ነበር። ሰሞኑን ዶናልድ ትራምፕ በፔንሲልቬኒያ በ20 ዓመት ወጣት ሲተኮስባቸው ሲክሬት ሰርቪሶች ሰው እየነገራቸውም ቀድሞ ከጥይት ሊያስጥሉት አልቻሉም እያለ ብዙ ሰው ሲወቅሳቸው ስሰማ ይህቺ ጋዜጠኛ ካሮል ሊዮኒንግ እና ይህ ድንቅ መጽሐፏ ትዝ ብለውኝ ነው ሀሳቡን ለማጋራት የተነሳሁት። የሲክሬት ሰርቪሶቹ ታላቅ ዓላማ የመሪዎቻቸውንና የህዝባቸውን ህይወት የገዛ ህይወታቸውን እንደ ሻማ አቅልጠውም ቢሆን ከጥቃት ለማዳን ከሞትና ከሽብር ለመታደግ እና ህዝባቸው በሙሉ እምነት እንደ ልቡ ወደፈለገው ወጥቶ መግባት እንዲችል ለማድረግ ነበር። መፈክራቸው የተጣለባቸውን ግዴታ ሁሉ ያለ ድካም በዚሮ ፌይል ያለምንም እንከን መወጣት ነበር። ዓላማቸው ዲሞክራሲያቸውን ከሸፍጥ እጆች መጠበቅ ነበር። ግን በብዙ ማነቆዎች ተይዘዋል። ብዙ ፍርጃዎችን ተሸክመዋል። ብዙ እንዳይራመዱ አድርጎ የተበተባቸው የፖለቲከኞችና የባለጊዜዎች ሰንሰለት አለ። ታላቅ አቅማቸው ተገድቧል። ህልማቸው ታስሯል። አደራቸው ሊወጡ ዝግጁነቱ ያላቸው ጀግኖች ሆነው ሳለ አደራ በላ ለመሆን ተገደዋል። እየቻሉ ግን አልቻሉም፣ እንዳይችሉ ሆነዋል። ይህ የአሜሪካ ሲክሬት ሰርቪስ ታሪክ በሚወጡ በሚወርዱ
አልፈያጅ መሪዎችና ባለስልጣናት እጅ ፍዳቸውን የሚበሉ በቁጭት የሚንገበገቡ ቀን የሚጠብቁ የብዙ ሀገሮች ጀግኖች ታሪክ ይመስለኛል። ሀቅ፣ ትክክለኝነት፣ ፍትህ፣ ቅንነት፣ ህሊና ለሰዎች ሁሉ የትና መቼ ይሆን የምትወጣው? እና ይችን ዓለም ውብ ምቹ የምናደርጋት አላውቅም። ምናልባት አንድ ቀን፣ ምናልባት ደግሞ በወዲያኛው ዓለም። ማን ኢዝ ቦርን ፍሪ በት ኤቭሪዌር ሂ ኢዝ ኢን ቼንስ ጂን ሚስሌየር። ሰው ነፃ ሆኖ ይወለዳል፣ በሁሉ ቦታ የሚታየው ሰው ግን በሰንሰለት የተጠፈረ ነው። ፈጣሪ ሰንሰለታችንን ይፍታልን፣ ኢትዮጵያችንን አብዝቶ ይባርክ። ደራሲዋን አመስግኜ አበቃሁ ይለናል አሳፍ። እኔ ደግሞ ደራሲዋንም አሳፍንም አመስግኜ አበቃሁ። ሰላም ሁኑ።